ጤና ስትልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ምርጥ የአረንጓዴ ፓስታ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ፓስታውን ለመስራት የተጠቀምኩት ትንንሹ ቆስጣ፣ ትንንሹ ቲማቲም፣ ኦሊቭ ዘይት፣ ፓስታ፣ ነጭ ሽንኩርት፣ ቃሪያ፣ አቮካዶ፣ ጨውና ቁንዶ በርበሬ ናቸው። ሁለት እጅ ስፒናች ወይም ትንንሹ ቆስጣ አጥብ ያዘጋጃለሁ። ውሃውን እንዲያጠልልን ቀድመን ማጠብ አለብን። በድስት ውስጥ ሊፈላ የደረሰው ሀልኝ እሱ ላይ ዘይትና ጨው አስገባና ፓስታውን አስገብቼ ቀቅለዋለሁ። ፓስታው እንደዚህ እየበሰለልኝ ያለ ከላዩ ላይ 60 ሚሊ ሊትር ወይም 1/4 ኩባያ የፓስታውን ውሃ ቀንሽ ያስቀምጣለሁ ለሶሱ። አሁን ደግሞ የፓስታ ሶሱን አዘጋጃለሁ። በመፍጫ ውስጥ ቀድም ያጠብ ያዘጋጀሁትን ስፒናቹን ወይም ትንንሾቹን ቆስጣ አስገባለሁ። ስፒናቹ ላይ ወይም ትንንሹ ቆስጣ ላይ የነጭ ሽንኩርቱን ፓስታ ስቀቅል ካስቀረውት ውሃ 1/4 ኩባያ ወይም 60 ሚሊ ሊትሩን አስገባለሁ። እንዲሁም የኦሊቭ ዘይት 60 ሚሊ ሊትር አስገባለሁ። 1 ሻይ ማንኪያ ጨውና 1 ሻይ ማንኪያ ቁንዶ በርበሬ ያደርግና ድቅቅ እስኪልልኝ ፈጫቸዋለሁ። ትንንሾቹ ቆስጣ ወይም ስፒናቹ እንደዚህ ደቅቅ ብሎ ከተፈጨልን በኋላ አንዱን ሙሉን አቮካዶ እናስገባና እንፈጫቸዋለን አብረን። አረንጓዴው ሶስ ይሄን ይመስላል። ሁሉም ተዋህዶ ቆንጆ ሆኖ ደቅቅ ብሎ ተፈጭቷል። አሁን ደግሞ ቲማቲሞንና ቃሪያዎቹን ከትፍ ያዘጋጃቸዋለሁ።
ቲማቲሞቹንም ቃሪያዎቹንም እንደዚህ ከጥፍ ያዘጋጅቻቸዋለሁ። ቲማቲሙንና ቃሪያውን ሰፋ ባለ ቃል ያስገባና አንድ ሻይ ማንኪያ ባልሳሚክ ቬነገር በጣቴ ቆንጠጥ አድርጌ ብላክ ፔፐርና ጨው አስገባና አቀላቅላቸዋለሁ። በቬነገሩ ፋንታ ሎሚ ማስገባት እንችላለን። ከቀቅ ያዘጋጀሁትን ፓስታ ለመቀላቀል እንዲመቸኝ ሰፋ ባለ ቃል ያድርገዋለሁ። እሱ ላይ ካዘጋጀሁት የአረንጓዴ ሶስ አስገባና አቀላቅላቸዋለሁ። ፓስታውን ሁለት ቦታ ከፍዬ ነው ማቀላቀለው። አመጀመሪያ ስረኛውን አቀላቅልና እሱን ካቀላቀልኩ በኋላ ደግሞ እየቀረውን ፓስታ ከላይ አድርጌ አቀላቅለዋለሁ። ፓስታው የሚያምር ነው ነው አረንጓዴ ሆኗል። አሁን ደግሞ ያዘጋጀሁትን ቲማቲሞቹንና ቃሪያዎቹን አስገባና አቀላቅላቸዋለሁ። አረንጓዴውን ፓስታ አሞክሩት፣ በጣም ነው የምትወዱት። ለየት ያለ ቴስት ነው ያለው። ይህን ይመስላል ለየት ብሎ የተሰራ ምርጥ የአረንጓዴ ፓስታ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።